ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን ወደዚህ ቻናል በድጋሚ መጣችሁ ወይም ደግሞ ይሄ ቪዲዮ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። ዛሬም እንደሌላው ጊዜ ምግብ እንሰራለን። እዚህ ጋር እንደምታዩት ዛሬ ሾርባ እንሰራለን። ይሄ ቪዲዮ ከባለፈው ከለቀኩት ቪዲዮ የሚቀጥል ነው። በባለፈው እዚህ ጋር የምታዩትን ኤግ ፕላንት እንዴት እንደምንሰራ አብረን አይተን ነበር። ዛሬ ደግሞ ሾርባውን እንሰራለን። ሁሌም እንደምላችሁ ለአሰራር እንዲመቸን ከስር ሁሉንም የምጠቀመውን እንጽፍላችኋለሁ። እዚህ ጋር እንደምታዩት የምንጠቀማቸው ነገሮች ናቸው። እዚህ ጋር ያላመጣኋቸው ግን ደግሞ ሌላ የምንጠቀማቸውም አሉ። ካሮት፣ ትንሽዬ ባሮ ሽንኩርት፣ የመጥበሻ ቅጠልና በርበሬ የምንጠቀማለን። በመጀመሪያ ማደርገው ምንድነው ድስታችን ላይ ሽንኩርቱን ዘይቱን አድርገን እናቁላላለን። እዚህ ጋር ከለሩ እንደምታዩት ወደ ብራውን አይነት ነገር በደንብ ወደ መጠበስ ነገር ሲሆንልን ቲማቲሙን እንጨምርና አሁንም በደንብ አድርገን እናቁላላለን። ይሄ ሾርባ በጣም ቀላል አሰራር ነው። የምስር ሾርባ በጣም በብዙ አይነት መልኩ ይሰራል። እርግጠኛ ነኝ እናንተም በተለያየ መልኩ አድርጋችሁ ሰርታችሁ ልታውቁ ትችላላችሁ። እኔ ዛሬ ቀለል ባለ መልኩ ነው የምሰራው። እኛ ቤት ብዙ የምንመገበው ሱፕ ነው። በተለይ ደግሞ ልጆች እዚህ ሀገር ያው እንግዲህ ከኢትዮጵያ ወጣችሁ ስትኖሩ ታውቁታላችሁና ጥራጥሬ ነገር ብዙ አይበሉም አይደለ? እና ብዙ ጊዜ ወይ በሱፕ ወይም ደግሞ በሆነ በሚወዱት አይነት ነገር እያደረግን እንሰጣቸው ይበሉታል። ያው እኛ ምስርን በወጥ ነው አይደለ የለመድነው። እና ለማንኛውም እዚህ ጋር አሁን ያያችሁት የቶሜሮ ፔስት ነው የጨመርኩትኝ። አሁንም ቶሜሮ ፔስቱን አድርገን በደንብ እናቁላለዋለን። በደንብ ማቁላላት አለብን፣ ምክንያቱም ምስሩን ከጨመርን በኋላ ተሎ ወደ ውሃ መጨመሩና ምናምን ስለሆነ የምንሄደው አሁን ላይ ነው በደንብ ማቁላላት ያለብን። ከዛ በጣም ትንሽዬ በርበሬ አይታችሁታል ምን ያክል እንደጨመርኩ። ትንሽዬ በርበሬ አድርጌ አሁንም እናቁላላለን። ያው ብዙ ጊዜ እንደዚህ ስጎ ስንሰራ በደንብ እንደተቆላላ የምናውቅበት አንዱ እንትን ካያችሁት ዘይቱ ወደ ላይ ነገር ይወጣልና ያኔ ያው በደንብ ተቆላላለን ማለት ነው። እዚህ ጋር ደግሞ ስጨምር የምታዩት አንድ የሾርባ ማንኪያ የፍርኖ ዱቄት ነው። ይሄ ደግሞ ሱፑን ወፈር እንዲል ያደርግልናል። እናንተ ከፈለጋችሁ የኮርን ስታርችን መጨመር ትችላላችሁ። ዋናው ነገር ኮርን ስታርችን ተጠቀማችሁ የፍርኖ ዱቄት ያለ ማቋረጥ እንደዚህ ቶሎ ቶሎ መማሰል አለባችሁ እንዳይጓጉልብን ማለት ነው። ያው እንግዲህ እንዳያችሁት ያለ ማቋረጥ በደንብ አድርጌ ካመሰልኩትና ካቀላቀልኩት በኋላ ይወፍርልናል። አሁን እዚህ ጋር ያያችሁት ወፍራም ነገር ይሆናልኝ። ዱቄቱንም የጨመርንበት አንዱ ነገር ወፈር ያለ ሱፕ እንዲሆንልን ማለት ነው። እንግዲህ በጣም ቀላል ነገር ነው ይሄ። ሁሌም ብዙ ጊዜ ስጎ ምናምን ስንሰራ የምናውቀው አሰራር አይነት ነው። ከዛ ምስራችንን አጥበን እንጨምራለን። አሁን እዚህ ጋር መጠን ብላችሁ ከጠየቃችሁኝ መጠን ይሄ እንደ ቤተሰባችሁ ብዛት ነው የሚወሰነው። ብዙ ቤተሰብ ካላችሁ እና በደንብ እንጠቀማለን ብላችሁ ካሰባችሁ ጨምራችሁ መስራት ነው፣ ወይም ደግሞ በቃ እንዳላችሁ የቤተሰብ ፋሚሊ ብዛት ማለት ነው። እኔ እንግዲህ እንደዛ ገምቼ ነው እየሰራ ያለሁት ለራሴ። ከዛ ምስሮችን ካደረግን በኋላ በደንብ አድርገን አሁንም ትንሽዬ እናቁላላለን። አሁን እዚህ ጋር እኔ ምንድነው የማደርገው በሌላ ድስት ውሃና የደረቀ የመጥበሻ ቅጠል አፈላለሁኝ። የመጥበሻ ቅጠሉን በዚህ ሱፕ በጣም ስለምንወደው በደንብ አድርጌ ካፈላሁት በኋላ ውሃውን ብቻ ነው የምጨምረው። አሁን እዚህ ጋር እንደምታዩት ምስራችን በደንብ ሆኖ እየተቆላላልን ያለው ከስልሱ ጋር በደንብ። ከዛ ትንንሾቹን ማካሮኒ ነው ለዛሬ የተጠቀምኩት። እሱን በደንብ አጥበን እንጨምራለን። አሁንም ያው ማቀላቀል ነው፣ ብዙ የተለየ ነገር የለውም። እንደምታዩት ቀላል ነገር ነው። ሁሌም ደግሞ እንደምላችሁ ምግብ መስራት ማንኛውም ሰው መስራት የሚችለው ነገር ነው። ጀስት የምንፈልገው ምንድነው ሞቲቬት የሚያደርገን የሚያነቃቃን ነገር ነው። እና አሁን እዚህ ጋር ደግሞ የምታዩት የተጠቀምኳቸው ቅመሞች ናቸው። ያው እንዳልኳችሁ ከስር ጽፍላችኋለሁ። እኔ ለዛሬ የተጠቀምኩት የዝንጅብል ፓውደር፣ የቬጂታ ስፓይስ፣ ከዛ ደግሞ ትንሽዬ ፐርስሊ የደረቀ፣ ከዛ ደግሞ የቁንዶ በርበሬ፣ እንዲሁም ደግሞ መጨረሻ ላይ ሳረግ ያያችሁት የተፈጨ ፍሬሽ የሆነ ነጭ ሽንኩርት ነው።
እነሱን ካስገባን በኋላ እንቀላቅላለን። ትንሽዬ በጣም ትንሽዬ ጨው ጨምራለሁ። ካሁን በፊት የኔን ቪዲዮ አይታችሁ የምታውቁ ከሆነ veggeta የሚለው የቬጂቴብል ሚክስ ራሱ ጨው ስላለው በጣም ጨው እንዳይሆንብን ከዛ ጋር መጥነን ማለት ነው እናደርገው። አሁን እንደምታዩት ውሃው የፈላልኝ ነው የመጥበሻ ቅጠሉ። ከዛም በኋላ ምንድነው ማደርገው እዚህ ጋር አመጣና የፈላውን ውሃ እንጨምርበታለን። አያችሁት? በጣም ቀላል ነገር ነው፣ ኢዚ። ያው እናንተ ከፈለጋችሁ ከነ ቅጠሉ መክተትም ከፈለጋችሁ ችግር የለውም። እኔ ግን ያው ልጆች ካገኙትኝ እነዚህን ቅጠሎች እሺ ብለው ስለማይበሉልኝ ነው እኔ ማጠላው። ያው እንግዲህ አረንጓዴ ነገር እኛ ቤት በተለይ ልጆቹ ትንሽ ስለሚያስቸግሩ ለዛ ነው እንጂ እናንተ ከፈለጋችሁ መጨመር ትችላላችሁ። እዚህ ጋር በደንብ ካቀላቀል ነው በኋላ እንዲበስልልን ከድነን እሳታችንን ዝቅ ያለ አድርገን እንተዋለን። ያው እንግዲህ አሁን ይሄን የምታዩት ኦልሞስት ከ15 ደቂቃ በኋላ ነው። ሜክ ሹር በየመሃሉ ቼክ ማድረግ አለብን። በተለይ የፈላ ውሃ ካልሆነ የምንጨምርበት ምስር ያው በባህሪው ወደ እንሰራበት ድስት ስር ወርዶ ቁጭ ማለት ነገር ስለሚኖረው ያው ቼክ እያደረጋችሁ በቃ ማብሰል ነው። ያው እንደምታዩት ሲበስል ራሱ ከላይ ዘይቶቹ ራሱ ይወጣሉ። አሁን እዚህ ጋር ስጨምር የምታዩት ትንሽዬ የባሮ ሽንኩርት ነው ከትፈን፣ ከዛ ደግሞ አንድ ትልቅ ካሮት በደንብ የተፈቀፈቀ እሱንም ጨምርበታለሁ። ያው ብዙ እንዲበስል ስላልፈለኩ ነው መጨረሻ ላይ የሚጨምረው። እንግዲህ እናንተ እንደተመቻችሁ አላቅም፣ እኔ እንደዛ ሲሆን ነው የምወደው። አሁን እዚህ ላይ ከፈለጋችሁ ትንንሾቹን አተር የፍሮዝን የሆነውን መጨመር ከፈለጋችሁ ወይም ሌላ እናንተ እንወደዋለን የምትሉት ቬጂቴብል ማድረግ ከፈለጋችሁ ማድረግ ትችላላችሁ። ያው ይሄን ማድረግ ከፈለጋችሁ ምላችሁ የእናንተ ምርጫ ማስገባት ካለባችሁ ወይም ከፈለጋችሁ እንድታረጉት ለማለት ያክል ነው። ያው ብዙ ጊዜ ሁሉም ሰው የራሱ የሆነ ቴስት ስላለው ለዛ ነው። ከዛ መጨረሻ ላይ ትንሽዬ ፍሬሽ የሆነ የመጥበሻ ቅጠል አረግበታለሁኝ። ያው መልሼ ግን አውጣዋለሁ፣ ምክንያቱም ያው እንዳልኳቸው ካዩት ልጆች ብለው ስለማይበሉልኝ ማለት ነው። እና እንደዚህ በጣም ቀላል የሆነ የምስር ሾርባ ሰራን። ብዙ ጊዜ እኛ ምስርን በወጥ ነው የለመድነው አይደል? ወይም ቀይ ወጥ ወይም አልጫ ሰርተን ወይም አንዳንዴ እንደ በርገርም ወይም እንደ ደረቅ ብስኩት ነገር ልጆች እንዲበሉት አድርገን እንሰጣቸዋለን። ግን እንደዚህም ደግሞ መሞከር አሪፍ ነገር ነው። በእርግጠኝነት ብዙዎቻችሁ ይህን ቪዲዮ የምታዩ ሞክራችሁት እንደምታውቁ ተስፋ አደርጋለሁ። ምንም እንደዚህ አይነት ወይ ባይሆንም በተለያየ የምስር ሾርባ ስለሚሰራ ሞክራችሁ ታውቃላችሁ ገምታለሁ። ወይም ካልሞከራችሁት ወይም ደግሞ ይሄን ወይ መሞከር ከፈለጋችሁ ሞክሩት። በጣም ይጣፍጣል፣ ቀላል ነው። እንዳያችሁት ምንም የሚከብድ ነገር የለውም። ከጎን ደግሞ እዚህ በቀደም ባሳየኋችሁ ይሄንን ቪዲዮ የኤግ ፕላንቱን ማየት ከፈለጋችሁ ከስር ዲስክሪፕሽን ባክስ ላይ ወይም ኮሜንት ላይ አስቀምጥላችኋለሁ፣ ቼክ አድርጉት። ይህን ቪዲዮ ከወደዳችሁ ላይክ እና ሼር ማድረግ አትርሱ። እንዲሁም ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉና አንድ ላይ ቤተሰብ እንድንሆን እንድንማማር ኢንጆይ እንድናደርግ ጠይቃችኋለሁ። ያው ሁሌም ምግብ መስራት እኔ ማምነው ሁሉም ሰው ማድረግ የሚችለው ነገር ነው። ምንም የሚከብድ ነገር የለም። ምንድነው የሚያስፈልገን? ሞቲቬት የሚያደርገን ኢንስፓየር የሚያደርገን ሰው ነው። አይ ሆፕ ትወዱታላችሁ። አብረን ኢንጆይ እናደርጋለን ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ስለተከታተላችሁኝ በጣም አመሰግናለሁ። ባይ